ብርሃን በእኛ ለዘላለም በእውነት ይደርብልና አምላክን የወለድ በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ እናቱን እኔ በእኔ ምክንያት ካገኙሽ ሐዘኖች ማንኛቸው ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እነዚህ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛው ሶስት ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሶስተኛው እግርንና እጅን አስረው በጲላጦስ አደባባይ የገረፉትን ግርፋት ባሰቡ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰቡ ጊዜ ነው አለችው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱ ባሰቡ ጊዜ ነው። ጌታችንም እናቱን ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖች መከራዎችን በሰላመ ገብርኤልና ቡነ ዘበ ሰማያትን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ በአምስተኛው ቀን ከአንቺ ጋር መጥቼ እገለጽለታለሁ። ይህን ሲናገር ደክሲዎስ ሰምቶ ምዕመናን ያደርጓት ዘንድ በእመቤታችን ተአምር መጽሐፍ ውስጥ ጻፈው። ልመና ክብሯን በእኛ ለዘላለም በእውነት ይደርብን።